ሰላም ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ በምስሉ ላይ እንደምታዩት በጣም የሚያምር የክትፎ የበሰለ ክትፎ አሰራርና የቆጮ አሰራር አብረን እናያለን ማለት ነው። ቆጮ በአብዛኛው በውጭ ዓለም ማግኘት ለማንችል በእንደዚህ አድርገን እኔ በቤቴ በማዘጋጀው መልኩ አሳያችኋለሁ ማለት ነው። በጣም የሚጥም ቆንጆ የሆነ ስለሆነ ብዬ ለራሴ ስለተጠቀምኩበት ለእናንተ ላካፍላችሁ ይዤ መጥቻለሁ። እዚህ ምስሉ እንደምታዩት ያዘጋጇቸው የግብአቶች አሉ ማለት ነው። ቅድሚያ ዱቄት የጨመርኩት የኦትሜል ነው። የአጃ ዱቄቱን ጨምር ያለው የአጃ ዱቄቱን 5 የሾርባ ማንኪያ ጨምር ያለው ቡላ የቡላ ዱቄት 7 የሾርባ ማንኪያ አድርግ ያለውኝ። ከዛ ደግሞ ሌላ የተጠቀምኩት ምንድን ነው የሩዝ ዱቄት 5 የሾርባ ማንኪያ አድርጌ ያለው ማለት ነው። እነዚህን ግብዓቶች ነው አንድ ላይ የምጠቀመው። ከዛም ኮረሪማ ጨምራለሁ። ከዛም ትንሽ የሚጥሚጣ ጨምራለሁ በመጠኑ። ከዛም ትንሽ የጨው ጨምራለሁ በጣም በመጠኑ ማለት ነው። ከዛ መጀመሪያ በደንብ አድርገን እነዚህን ውህዶች በደንብ አድርገን እናዋህዳቸዋለን ማለት ነው። እንዳልኳችሁ ኦትሜሉን፣ ቡላውንና የሩዝ ዱቄቱን ሶስቱን በደንብ አድርገን ከለወስን በኋላ እንደዚህ አድርገን እናቦከዋለን ማለት ነው። አይነት መልኩ ሰርቼ ሞክሬው ቆንጆውን ስላየሁት ነው እንግዲህ እንዳልኳችሁ። ከዛም በእጄ ንጹህ ነው፣ እጄን ታጥቤ ያለው እንደዚህ አድርጌ አሸዋለሁ ማለት ነው። ያው ቡላ ለማናገኝ በዱቄቱ በኦትሜል እና በሩዙም ማድረግ ይቻላል፣ ወይንም በገብስ መጠቀም ይቻላል ማለት ነው። ግን ያው በአብዛኛው ኤሽያን ሱቅ ራሱ ቡላ ይገኛል። ቡላውን በሱ መጠቀም እንችላለን ማለት ነው። እያደባለቅን እንግዲህ የቆጮ አምሮታችንን በእንደዚህ አይነት መልኩ እንወጣለን ማለት ነው። ከዛም በመቀጠል መጥበሻ አለኝ። መጥበሻዬ ላይ ጋዙን በጣም ቀንሰውና ከስር ውሃ ፈሳለሁ። እንደዚህ የመጋገሪያ ወረቀቶች አሉ፣ እሱን ደግሞ ከላይ አድርጋለሁ። ያው ኮባ ስላላገኘው ነው፣ በኮባ ነው የሚሰራው። ኮባ ከሌለን ግን በእንደዚህ አይነት መልኩ እንጠቀማለን ማለት ነው። ካልሆነም አልሙኒየም ፎይል ካለን እሱንም እንደዚሁ ስቲም አርጎ እንዲያበስልልን ከስር ውሃ ከላይም ውሃ አርገን እንደዚህ እናበስላለን ማለት ነው። ቀስ እያደረግን እኔ ከስር ውሃ ጨምሬ ያለው ከዛ ወረቀቱን አድርጌ ያለው ከዛ ደግሞ ከወረቀቱ በላይ ላይ ውሃ አርከፍክፍ ያለው ማለት ነው። ከዛም እንደዚህ አድርጌ በቀጭኑ እጋግረዋለሁ። ቀስ እያደረጉ ነው ማበስለው ልብልብ ብሎ ከውስጥ በደንብ ሳይበስል እንዳይወጣ ማለት ነው። ከዛ ከላይ ውሃ አርከፈክፋለሁ። ይኸው እንደምታዩት በትክክል አድርጌ ዙሪያውን አዳርሻለሁ ማለት ነው። ውሃ ካርከፈከፍኩ በኋላ መልሼ ከላይ እከድነዋለሁ ማለት ነው እንዳይነፍስበት። ያው ወረቀቱ ስለበዛ ዳር ዳር ላይ ቆርጠዋለሁ በመቀስ። ይሄው እንደዚህ አድርጌ ቆርጫለሁ ማለት ነው። ከዛ ትንሽ የውሃ ከላይ እናርከፈክፋለን። መብሰሉን ስናቅ ደግሞ ትንሽ እንገለብጠዋለን ማለት ነው፣ እንደዚህ በአንደኛው ሳይድ። ከዛ አሁን መልሼ ውሃ አርከፈክፋለሁ ከስሩ። ከዛም እንደዚህ እያገላበጥን ውሃ እያርከፈከፍን ውሃ ማድረግ መርሳት የለብንም፣ ምክንያቱም ነጭ ይሆንና መልኩ የሚያምር አይሆንም ማለት ነው። ይሄው እንደምታዩት እንደዚህ ቆንጆ ሆኗል ገና ሳይበስል ብዙም። አሁንም ውሃ አርከፈክፋለሁ እንደዚህ በተመሳሳይ እያርከፈከፍኩ እየከደንኩ አበስለዋለሁ ማለት ነው ተመልካቾቼ። ያው ነጭ እንዳይሆንብን ውሃ እያርከፈከፍን እንዲሁ በተመሳሳይ የጋር እያገላበጥን በደንብ ማብሰል ነው። ከዛም ተመልካቾቼ ክትፏችን መክተፍ እንጀምራለን ማለት ነው። ምክንያቱም ቆጮ በስሎልኛል ቆንጆ ሆኖ ስለበሰለ
ሱስ ከመቀዘቀዝልኝ እዚህ ጋር ደግሞ ለክትፎ የሚሆን አሁን ንቅል ስጋ የሚባለውን ቀይ ስጋ ቀይ ብቻ ሆኖን መርጬ መርጬ አስቀምጫለሁ እዚህ ጋራ። እሱን ያው እንዳልኳችሁ በእጄ ነው የምከትፈው። እንደዚህ ድቅቅ አርጌ በእጄ ከከተፉት በኋላ ብረት ድስት አዘጋጃለሁ። እንዳልኳችሁ ማድረገው ቅቅል ነው። ያው በጣም የሚወደድ የክትፎ አይነት ነው ማለት ነው። ከዛም የፈላ ውሃ ውስጥ ጨምረዋለሁ ማለት ነው። እንደዚህ አድርገን የፈላ ውሃ ውስጥ ጨምረን እናበስለዋለን ማለት ነው። ከድነን ያው ቅቅል ክትፎ ይባላል። ይኸው እንግዲህ ተመልካቾቼ በስሎልኛል ማለት ነው። ውሃውን በደንብ መምጠጥ የለበትም። ከዛም የሚገቡትን ቅመማ ቅመሞች እንጨምራለን ማለት ነው። እዚህ ጋር ያዘጋጇቸው እቃዎች አሉ ለክትፎ የሚሆነው እሱን። እዚህ ጋር ደግሞ የሰራሁት አይብ አለ፣ ሌላ ደግሞ ጎመንም የሰራሁት አለ ማለት ነው። ከዛም በመቀጠል ሚጥሚጣን ጨምራለሁ፣ ኮረሪማ ጨምራለሁ፣ ጨው ጨምራለሁ ማለት ነው። እነሱን ጨምሬ ቅቤ ደግሞ አለኝ ያቀለጥኩት ቅቤ፣ እሱንም ጨምሬ አብረን በደንብ አድርገን እናዋህደዋለን ማለት ነው። ይኸው ጨውም ደግሞ በመጠኑ ሳናበዛ ነው የምንጨምረው። ከዛ አብረን ሁሉንም በደንብ አድርገን እናሸዋለን። ይኸው ቅቤን ከላይ እያፈሰስኩ ነው። ክትፎ ያው ቅቤ በጣም ስለሚወድ ቅቤ እንደዚህ አድርገን እናደርጋለን ማለት ነው። ከዛም በመቀጠል በደንብ አድርገን ሁሉንም ነገር እየቀመስን እናዋህደዋለን ማለት ነው። መጠኑን፣ የጨውን፣ የሚጥሚጣውን፣ የቅመሙን ማለት ነው። ከዛም የምንመገብበት እቃ ላይ ወይም ጣባ ላይ አድርገን እናዘጋጀዋለን ማለት ነው። ያው ትንሽ ሚጥሚጣ ያነሰ ስለመሰለኝ ሚጥሚጣ አረጋለሁ። ይኸው እንደምታዩት እዚህ ጋር ቆጮም ቆንጆ ወጥቶልኛል። አይብም የሰራሁት አለ እዚሁ ቤቴ ላይ ያዘጋጀሁት። የቅቤ አነጣጠር፣ የአይብ አሰራር፣ የእርጎ አወጣጥ ሌሎች ቪዲዮዎች ላይ ወደ ውስጥ ስላለ እሱ መመልከት ትችላላችሁ። እንዴት አድርጌ ቅቤ እንዳነጠርኩና እንዴት አድርጌ የአይብ አዘገጃጀት እንዳረኩኝ የእርጎም የተለያዩ ነገሮች ቻናል ላይ ስላለ መመልከት ትችላላችሁ ማለት ነው። ይሄው እንደዚህ እያረኩኝ ጣዋይ ውስጥ ከታለሁ ማለት ነው። በጣም በጣም የሚጥም ነው፣ ልነግራችሁ አልችልም። እንደዚህ ተቀቅሎ የሚበስለው ክትፎ ማለት ነው ልዩ ነው ጣዕሙ ራሱ። ያው ይሄ ስለበሰለ ፍሪጅ ላይ ማስቀመጥ እንችላለን በቃ አድርገን፣ ምንም አይሆንም። ከዛም ተመልካቾቼ እዚህ ጋራ ቆንጆ የአይብ አዘጋጅቻለሁ። አይቤ ላይ ሚጥሚጣ በመጠን ጨምራለሁ። አለማድረግም ትችላላችሁ እናንተ ከፈለጋችሁ። ከዛ ቅቤ ከላዩ ላይ አፈሳለሁ። ከፈለጋችሁ ደግሞ ከላይ ጎመን ላይ አድርቃችሁ ከላይ አሸት አድርጋችሁ መጨመር ትችላላችሁ ማለት ነው። እንዲሁም በነጩም መጠቀም ትችላላችሁ። በሁሉም ያስኬዳል ማለት ነው ጣዕሙ። ይህንንም ከጎን ጨምራለሁ። እኔ እንግዲህ በመጠኑ ነው የሰራሁት፣ ምክንያቱም በዓሉ ገና ስለሆነ ለእናንተ ለማሳየት ነው። እንደዚህ በትናንሹ በመጠኑ የሰራሁት ማለት ነው። ከዛ በመቀጠል እዚህ ጋር ጎመን አድቅቄ ከትፌ ቀቅዬ ቁጭ አረኩት። ጎመን አለ
እሱንም እንደዛው ቅበርክ ያለው ሚጥሚጣ አርክ ያለው ጨው አድርክ ያለው ቪዲዮ እንዳይበዛባችሁ በማለት ነው። እነሱን እንደዚህ አርጌ ሶስቱንም በአይነት እንደዚህ አርጌ አቅርቤ እንግዲህ ቆጫችንንም ቆርሰን ለምግብነት እናቀርባለን ማለት ነው። በጣም እውነት ለመናገር በጣም በጣም ልዩ ነው ሶስቱም። ቆጮውንም እንደዚህ አምሮታችን ማውጫ ይሆናል። እንደ ትክክለኛ እንደ ኦሪጂናሉን ቆጮ ባይሆን ግን ጣዕሙ የዛው አይነት ጣዕም ነው ያለው። ልዩ ነው በጣም። ያው ቆጮ ከክትፎ ጋር ክትፎ ከቆጮ ጋር ስለማይለያይ ነው። ይኸው ተመልካቾቼ እንግዲህ ከለሩ ራሱ ለአይን ራሱ ማራኪ ነው። እንደዚህ ይመስላል ማለት ነው የቅቅል ክትፎ የአይብና የጎመኑ ማለት ነው። ከዛም በመቀጠል ወደ ቆጮዬ ቆረሳ ሄዳለሁ ማለት ነው። ይኸው እንደምታዩት ራሱ ቆጮ ነው የሚመስለው ከሩዝ ከኦትሜልና ከቡላ የሰራሁት ማለት ነው። እንደዚህ አድርገን በቅርጽ በቅርጹ እንቆራረጠዋለን ማለት ነው። እውነት ለመናገር ልክ የቡላ ጣዕም ነው ያለው። ራሱ እንደዚህም ስታዩት ትክክለኛው ቆጮ ነው የሚመስለው። እንግዲህ በውጭ ሀገር እንደዚህ አድርገን መጠቀም እንችላለን ማለት ነው። ይኸው መልኩ ራሱ አያችሁት፣ ልክ ትክክለኛውን የቆጮውን መልክ ነው ያለው ማለት ነው። እንግዲህ ተመልካቾች ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። እንግዲህ ቆጮ የለኝም በምን ልብላ ብሎ ማለት ቀረ ማለት ነው። እና በእንደዚህ አይነት መልኩ ሰርታችሁ መጠቀም ትችላላችሁ ማለት ነው። አሁን ደግሞ ቀምሼ ነግራችኋለሁ ማለት ነው። በጣም በጣም ከሚገባው ልዩ ነው ጣዕሙ ራሱ እንዳልኳችሁ ከክትፎና ከአይቡ ከጎመኑ ጋር ሲደበላለቅ ራሱ የቆጮውን ጣዕም ነው የያዘው። እንግዲህ ተመልካቾች ከወደዳችሁት እንደ ሁልጊዜውም ላይክ፣ ኮመንት፣ ሼር በማድረግ እንዲሁም የደውሏ ምልክት በመጫን ሁሌ ወደ እናንተ የምሰራው ቪዲዮ እንዲመጣ ማለት ነው። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ አደረሳችሁ ላለው። በሌላ ቪዲዮ እስከምንገናኝ ድረስ ሁላችንንም ባለንበት ቸርን ሰንብት።